እወድስሃለው በዜማ እወድስሃለው በቅኔ እወድስሃለው በዜማ እወድስሃለው በቅኔ የምስጋናዬ አምልኮዬ ማጸይክበብ እንዲህ ነብዬ በቃል አልገልጽ አምላኬ ልዩ ነህ የምስጋናዬ አምልኮዬ ማጸይክበብ እንዲህ ነብዬ በቃል አልገልጽ አምላኬ ልዩ ነህ እንደ ተቀኘ እስከ ሰጠኝ እድሜ ኖራለሁ ከኔ እስኪወሰድ ይስትንፋሴ እንደዚህ ልበላቸው አይቻለሁ ባንተ ሸለቆ ውሃ ሲሞላ ጌታ ስትሆነኝ ከልላ ያየ ብቻ ይናገር አይቻለሁ ባንተ ሸለቆ ውሃ ሲሞላ ጌታ ስትሆነኝ አይቻለሁ ባንተ በልትስ አይቻለሁ ባንተ ሸለቆ ውሃ ሲሞላ ጌታ ስሙት ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠ የኔን ፍጻሜ ላምልከው በቀረበ ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ ላምልከው
ለአምልኮው በቀረኝ እድሜ ለአምልኮው በቀረኝ እድሜ ለአምልኮው በቀረኝ እድሜ ለአምልኮው በቀረኝ እድሜ ለአምልኮው ለአምልኮው በቀረኝ እድሜ ለአምልኮው በቀረኝ እድሜ ጆቻችሁን ከፋርጎና ለአምላክ አይኖቻይ ተውሃል ከትላንቱ የለቀ በልታው የሚያመስግን ለአምላክ ከፈናደርገ ልቀኝልህ
ዘምርልህ የራያ አባት አይኖች አይተውሃል ከትላቶ የለቀ ጭብጨባ ወይ ጭብጨባ ይብዛ ይብዛ አምልኮም ይብዛ ይብዛ እልልታ ይብዛ ይብዛ ዝማሬ ይብዛ ይብዛ
Aleluya. Aleluya. ስሙ ለዘላለም ይባረክ። አሜን። ዛሬ አምላካችን እግዚአብሔር በኃይሉ በግርማው በክብሩ በመካከላችን አለ። አሜን። ሃሌሉያ። አባት ሆይ እናመሰግንሃለን። አሜን። ስምህን እንባርካለን። አሜን። ሁላችንም እጆቻችንን እናንሳና መገኘቱን እውቅና እንስጠው። ሃሌሉያ። ሃሌሉያ። እሱ መድኃኒታችን ነው። አሜን። ታዳጊያችን ነው። አሜን። አዳኛችን ነው። አሜን። ፈዋሻችን ነው። አሜን። ነጻውጫችን ነው። አሜን። ሃሌሉያ። አሜን። ዛሬ ከበጎነቱ ያጠግበናል። አሜን። ከመልካምነቱ እንረካለን። አሜን። የተጠሙትን የሚያረካ የተራቡትን የሚያጠግብ ጌታ ዛሬ ተራብነው ነገር ያጠግበናል። የተጠማነውን ነገር ያረካናል። ሃሌሉያ። አባት ሆይ እናመሰግንሃለን። ከፍ እናረጋሃለን። ክብርና ምስጋና ለታላቁ ስምህ ይሁን። ስምህን እናከብራለን። በዚህ ቦታ ለሚደረገው ነገር ሁሉ ክብር ላንተ እንሰጣለን። ጌታ ሆይ ለምትናገረው ቃል ሁሉ ክብር እንሰጣለን። መንፈስ ቅዱስ ጉባኤውን ላንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። ተቀመጡ። እግዚአብሔር ይባርካችሁ። ተባረኩ። ክብር ለስሙ ይሁን። ሃሌሉያ። ጎናችሁ ያለውን ሰው እንኳን ወደ ክብሩ አደባባይ በሰላም መጣህ በሉት። በደንብ ተባባሉ። ውርደት በክብር ይለወጣል። ሐዘን በደስታ ይቀየራል። ድህነት ጉስቁልና በበረከት ይሻራል። በሉት እንኳን ወደ ክብሩ አደባባይ በሰላም መጣህ በሉት። ተባባሉ በደንብ ቀኝና ግራ። ከእግዚአብሔር ክብር ጋር ዛሬ ትገናኛለህ። ተባባሉ እስቲ። ሃሌሉያ። ያለነው በወደደን ባፈቀረን ነፍሱን ለራሳችን ለእኛ ቤዛ አድርጎ በሰጠ በጌታ ፊት ነው ያለነው። ስንቶቻችሁ ጌታ እንደሚወዳችሁ ታውቃላችሁ? ሃሌሉያ። ስለዚህ መጽሐፍ ቅዱስ እንደዛ ይላል። ያው ብዙ ጊዜ እንባባል ነበር፣ አሁን አላቀም። በጌታ የተወደድን አይደለም? ጎናችሁ ያለ ሰው በጌታ የተወደደ ሰው ነው። ጌታ እጅግ የሚወደው ሰው ነው። ጎናችሁ ያለው በጌታ የተወደድሽ የተወደድክ መባባልም ትችላላችሁ። ሃሌሉያ። እዚህ ቤት የሚሰራው የሚወደን ጌታ ነው። አሜን። ሊፈውሰን ሊያነሳን ሊባርከን ፍጻሜያችን ውብ ሊያደርግ የወደደን ጌታ ነው እዚህ ቤት ያለው። ጌታ ስሙ ይባረክ። ሊቀስፈን ሊገለን ሳይሆን ሊታደገን ሊፈርድብን ሳይሆን ሊያድነን የመጣ ጌታ በመካከላችን አለ። ስለዚህ በሱ ፕሬዘንስ እንሆናለን። ጌታ ስሙ የተባረከ ይሁን። መንፈስ ቅዱስ ደግሞ ጌታ ኢየሱስን ይገልጥልናል፣ በኃይል ይገልጥልናል። እግዚአብሔር ስሙ ይባረክ። ዛሬ ስለ ሚስጥር ትንሽ ልንገራችሁ። ታላቅ ሚስጥር ርዕሴ እሱን ማድረግ ትችላላችሁ። ታላቅ ሚስጥር ዓለም ተያይዞ በታሪክ ተያይዞ በጊዜ ተያይዞ ገጠመኝ በሚመስሉ ነገሮች ተያይዞ ከአንድ ስፍራ ወደ ሌላ ስፍራ እየተጓዘ እንደሆነ ሁላችን እንገነዘባለን ብዬ አስባለሁ። ከሆነ ጊዜ እስካሁን ድረስ ባለው ሂደት ወጥ የሆነ ጉዞ አለው። ወደ ሆነ ነገር እየገሰገሰ እንደሆነ ያስታውቃል። የሆነ መዳረሻ ያለው እንደሆነ ይታወቃል። አካሄዱ ማለት ነው። በመጽሐፍ ቅዱስ ውስጥ ምስጢር የተባሉ ቃሎች በተወሰነ ደረጃ ተደጋግመው በተለይ በአዲስ ኪዳን በብሉይ ኪዳንም አለ። ለምሳሌ መዝሙር 25 ቁጥር 14 ላይ እግዚአብሔር አምላክ ለሚወዱት ቃል ኪዳኑን ያስታውቃቸዋል ይላል።
በሌላ አነጋገር ሚስጥሩን ያስተዋቀቻዋል ማለት ነው። አዲስ ኪዳን ላይ ስንመጣ ግን ሰፋ ባለ ሁኔታ ሚስጥር እንደተገለጠ ይናገራል። ደግሞም ሚስጥር ሲገለጥልን እንደምንበረታም ደግሞ ይናገራል። ሚስጥር በተገለጠ መጠን ለሚያበረታችሁ ይላል። ማለትም የሚስጥር መገለጥ እግዚአብሔር እኛን የሚያበረታበትና እኛን የሚያሳድግበት ነው። ክብር ለስሙ ይሁን። ስለዚህ አዲስ ኪዳን ላይ ሚስጥር የሚባል ቃል ተደጋግሞ በጣም ብዙም ባይሆን ግን ወሳኝ የሆኑ ቦታዎች ላይ ተቀምጦ እናገኛለን። ያን ሚስጥር ማግኘትና አለማግኘት፣ መረዳትና አለመረዳት ነጋችንን ይወስነዋል። ነጋችን ብቻ ሳይሆን ዛሬያችንንም ይወስነዋል። ምን እንደማለት ነው? በአሁኑ ዘመን እንደምታውቁት ስልካችሁ ላይ፣ ባንክ አካውንታችሁ ላይ፣ አንዳንዶቻችሁም ቤታችሁ ስትገቡ መግቢያ ቁጥር ኮድ ትጠየቃላችሁ። ኮድ የታወቀ ሆኗል። ያ ኮድ በሚስጥር ነው የሚያዘው። ያ ኮድ በሚስጥር የምትይዙት ሌላ ሰው፣ መብት የሌለው ሰው ወደ እናንተ ነገር እንዳይገባና እንዳይደርስ ነው። ስለዚህ በእጃችሁ የያዛችሁትን ዕቃ የእናንተ የሚያደርገው ያ ሚስጥር ነው። ያ ሚስጥር እናንተ ጋር ስላለ ቤቱንም የእናንተ የሚያደርገው የቤቱ ቁልፍ እናንተ ጋር መኖሩ ነው። ፓስወርድ አላችሁ። እዛ ውስጥ ያ ቁጥር የሌለው ሰው እዛ ውስጥ ምን እንዳለ አያውቅም። ስልካችሁ ውስጥ የማን ኮንታክት እንዳለ ምን እንዳለ ምን እንዳለ ሊያውቅ አይችልም፣ ወደ ስልካችሁ መግቢያ ካልሰጣችሁት ማለት ነው። መጽሐፍ ቅዱስ ላይ ደግሞ እንደዚሁ ሚስጥር አለ ይላል። ሚስጥር አለ። እግዚአብሔር ይመስገን። ስንቶቻችሁ ሚስጥር ማወቅ ትፈልጋላችሁ? ሚስጥር መቼም ሚስጥር የሆነ ነገር ያጓጓል አይደለም? በመጽሐፍ ቅዱስ ሚስጥር ማለት ተሰውሮ የነበረና አሁን ግን ለተወሰኑ ሰዎች የተገለጠ ማለት ነው። ተሰውሮ የነበረ ወይም ከብዙሃኑ የተደበቀ ወይ ተሰወረ፣ አሁን የተገለጠ። የነበረ ስንል በሆነ ዘመን ላይ ማንም ሊረዳው፣ ማንም ሊያቀው፣ ማንም ሊደርሰው የማይችል በአሁኑ ጊዜ የተገለጠ ነው መጽሐፍ ቅዱስ ሚስጥር የሚለው። ይሄ ሚስጥር ቅዱስ ሚስጥር ነው። ሳክሬድ ሴክሬት ነው። ድብቅ ነው። ቅዱስ ነው። ሰዎች በሙላት ሲረዱት በእነሱ ላይ አስደናቂ ለውጥ የሚያመጣ ወደ አስደናቂ ክብር የሚያደርስ ነው መጽሐፍ ቅዱሳዊው ሚስጥር ማለት ነው። ግን ለምንድን ነው ሚስጥር የተባለው? ሰዎች በራሳቸው አቅም እና ችሎታ በሙላት ሊረዱትና ሊገነዘቡት የማይችሉት ስለሆነ ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር ረዴት ሰዎች በሙላት ሊረዱትና ሊገነዘቡት ስለማይችሉ ሚስጥር ተብሏል። ከነዛ ውስጥ ለምሳሌ የአመፅ ሚስጥር አሁን ይሰራል ይላል መጽሐፍ ቅዱስ አንደኛ ተሰሎንቄ ላይ። የአመፅ ሚስጥር አሁን ይሰራል። አመፅ አሁን በሚስጥር የሚሰራው ስራ አለ። አሁን አንዳንድ ጊዜ ያ ነው ይሄ ነው የሚባለው ግን ደግሞ ሰዎች በማያስተውሉት ሁኔታ በሕይወታቸው ይሰራል፣ በአገር ደረጃ ይሰራል፣ ሳምታይምስ በቤተ ክርስቲያን ደረጃም ራሱ በሚስጥር የአመፅ ሚስጥር ይሰራል። ሰዎች ሊገነዘቡት በማይችሉት ተንኮል ነው፣ ክፋት ነው፣ አመፅ ነው እንዳይሉ አድርጎ በሚስጥር አመፅን ይሰራል። ጌታ ኢየሱስ ሲገለጥ የሚያጠፋው እሱ ማለት ነው። አሁን በትውልዱ መካከል በሚስጥር እየሰራ ነው። ትውልዱ እንዳያስተውለው የሚያደርገውን ነገር ይሄ ከሰይጣን ነው፣ ይሄ መጨረሻ ወደ ጥፋትና ወደ ክፋት ነው የሚወስደው፣ አላደርገውም ብሎ እንዳይባንን ሰይጣን በአመፅ ሚስጥርን በሚስጥር አመፅን ይሰራል።
ይሄን በጣም ማወቅ ያስፈልጋል። ወደ እግዚአብሔር መቅረብ ያለብን እግዚአብሔር ምስጢርን የሚገልጥ አምላክ ስለሆነ ነው። ዳንኤል ምን አለ? ምስጢርን የሚገልጥ አምላክ አለ አለ። ጌታ ስሙ ይባረክ። እስኪ ጎናችሁ ያለውን ሰው እግዚአብሔር ምስጢር ገላጭ ነው በሉት እስኪ። ዓለም ወዴት ትሄዳለች? ምስጢር ነው፣ ግን ለቀረቡት ይገልጥላቸዋል። ያንተ ህይወት ነገ ምንድን ነው? ዛሬ ግልጽ ነው፣ ትናንት ግልጽ ነው፣ ነገ ግን ህይወትህ ምንድን ነው? ምስጢር ነው። ወደ እግዚአብሔር ስትቀርቡ ግን እግዚአብሔር ምስጢርን ይገልጣል። ዛሬ ስለ እያንዳንዳችን የግል ምስጢር አይደለም ላወራችሁ የፈለግኩት፣ አጭር ነገር ነው የምናገረው። እንደምታውቁት ቆላሴስ ምዕራፍ 1 ቁጥር 27 ላይ የእግዚአብሔር ቃል ስለዚህ ስለ ምስጢር ይናገራል። እሱን አነብላችሁና ሁለት የመጽሐፍ ቅዱስ ክፍሎችን አንብበን ወደ ጸሎት እንሄዳለን። በጌታ በኢየሱስ ስም በዚህ መጨረሻ ዘመን ምስጢር ይገለጥላችሁ። የተገለጠላቸው ካልተገለጠላቸው ይለያሉ፣ እሱን እንመለከታለን። ቆላሴስ ምዕራፍ 1 ቁጥር 27 ቁጥር 25 ብጀምረው ጥሩ ይሆናል። ስለ እናንተ እንደ ተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምን ብሎ የነበረ? ተሰውሮ የነበረ። ቅድም ምስጢር ማለት ከሰዎች በጊዜም በትውልድም መካከል የተሰወረ ነው ብለናል። ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለማን የተገለጠው? ለቅዱሳኑ ተገልጧል። ቅድም ምን ብያለው? ምስጢር ለሁሉ ግልጽ የሆነ አይደለም፣ ለተፈቀደላቸው የሚታወቅ ነው። ፈቃድ ላገኙ በፓስወርድ ምሳሌ አድርጌ ሰጥቻቸዋለሁ። የኔን ስልክ ገብታችሁ እንደፈለጋችሁ እንድታደርጉ ከፈለግሁ የስልኬን ፓስወርድ ሰጣቸዋለሁ። ተፈቀደላችሁ ማለት ነው። በትውልዶች መካከል ተሰውሮ የነበረ ይላል። ተሰውሮ ለትውልድ የተሰወረ ነው፣ ግን ለተፈቀደላቸው ለነሱ በአሁኑ ዘመን የተገለጠ ነው። እነዚህ የተፈቀደላቸው እነማን ናቸው? እዚሁ ላይ ተቀምጧል። ጌታ ስሙ የተባረከ ይሁን። ለቅዱሳኑ ይላል። ቅዱሳኑ የሚለው ላይ ሁለት ነገር ትመለከታላችሁ። አንደኛው ቅዱስ የሚል ነው። ሁለተኛ ኑ የሚለው ባለቤትነትን፣ የእሱ የሆኑ ቅዱሳን። ቅዱሳኑ ማለት የራሱ የሆኑ ቅዱሳን ማለት ነው። ስለዚህ ይሄ ምስጢር አሁን በአሁኑ ዘመን በትውልዶች መካከል ተሰውሮ የነበረው ምስጢር አሁን ተገልጧል ይላል። የተገለጠው ግን ለሁሉም ሳይሆን ለቅዱሳኑ ነው፣ ለቅዱሳኑ ነው። በአሁኑ ዘመን እንግዲህ ምስጢር ያልተገለጠላቸው አሉ ማለት ነው። እነማን? ቅዱሳኑ ያልሆኑ፣ የእግዚአብሔር ቅዱሳን ያልሆኑ፣ የክርስቶስ ቅዱሳን ያልሆኑ እስካሁን ድረስ ምንም እንኳን ዘመኑ ምስጢር የሚገለጥበት ዘመን ቢሆንም ለነሱ ግን ምስጢር ይሆንባቸዋል። ዛሬ ይህን ቃል ወደ እናንተ ያመጣሁት ምንም ነገር ምስጢር እንዳይሆንባችሁ የእሱ ቅዱሳን ለመሆን ልባችሁን እንድታነሳሱ ነው። ምክንያቱም እግዚአብሔር ምስጢሩን የሚገልጠው ለቅዱሳኑ ነው። ቅዱሳን ማለት የተለዩ ማለት ነው። መለየት፣ እንዴት መለየት? መለየት ማለት ለእሱ ለመሆን የብቻው ለመሆን። አንድ ሴት ስትታጭ አንድ ሰው ሊያገባት ለአንድ ሰው ሚስት ለመሆን ትለያለች። ከዛ በፊት ግን እንደ ማንኛውም ሴቶች በጎዳና ላይ እንዳለች ሴት ነች። ግን የሆነ ሰው ካጫት በኋላ የተለየች ናት ለአንድ ሰው። ቅዱሳኑ ማለት ለእግዚአብሔር ከሕዝብ መካከል የተለዩ ማለት ነው። ከትውልድ መካከል ለእግዚአብሔር የተለዩ ማለት ነው። እግዚአብሔር በዘመናት መካከል በትውልዶች መካከል የተሰወሩትን እውነቶችና ምስጢሮች የሚገልጥላቸው ለነማን ነው? ከትውልዱ መካከል ራሳቸውን ለእግዚአብሔር ለለዩ ነው።
ከዛ እግዚአብሔር ይቀድሳቸዋል፣ ያነጻቸዋል፣ ይቀበላቸዋል፣ የራሱ ያደርጋቸዋል። የራሱ ያደረጋቸው እነሱ ቅዱሳኑ ይባላሉ። ለቅዱሳኑ ምስጢር ሁሉ የተገለጠ ነው። ለሌላው ምስጢር ነው፣ ለቅዱሳኑ ግን ግልጽ ነው። ሌላው የማይገባው ቅዱሳኑ ይገባቸዋል። ሌላው የማይረዳውን ቅዱሳኑ ይረዱታል። ሌላው የማይደርስበትን ቅዱሳኑ ይደርሱበታል። ሌላው ሊገነዘበው የማይችለውን ቅዱሳኑ ይገነዘቡታል። ለነሱ የተከፈተ ስለሆነ፣ ለነሱ የተገለጠ ስለሆነ፣ ለሌላው ግን ድብቅ ነው። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ክርስቶስ በስጋ በምድር ላይ እየተመላለሰ ያለ ለብዙዎች የተቆለፈ ምስጢር ነበረ። አዳኛቸው እንደሆነ አልገባቸውም። ታዳጊያቸው እንደሆነ አልገባቸውም። ቤዛቸው መሆኑን አልተረዱትም። ስለዚህ ያን ውድ ጌታ በመካከላቸው አብሮ እየበላ አብሮ እየጠጣ አብሯቸው እየገባ አብሯቸው እየዋለ ዛሬ ብዙዎቻችን በ40 ቀንም ይሁን በ80 ቀን ጾም ጸሎት ምንማጸነውን ጌታ በራእይና በህልም ስናየው እንኳን በጣም ታላቅ ደስታ የሚሰማንን ጌታ ቃሉ ሲሰበክልን ልባችን በደስታ የሚዘለውን ስሙን ስንጠራ ነፍሳችን የምትረሰርስበት ጌታ በእጅ የሚጨበጥ ባይን የሚታይ የሚዳሰስ ሆኖ በመካከላቸው እየተመላለሰ የተቆለፈ ምስጢር ነበረ። በዛ አካል ውስጥ ምስጢር ተቆልፎ ነበር። ያዩታል ግን አያዩትም፣ ይሰሙታል ግን አይሰሙትም፣ ይዳስሱታል ግን አይዳስሱትም። ዛሬም እንደዚሁ ነው። የእግዚአብሔር ቃል የበራላቸው ሰዎች አሉ። የእግዚአብሔር ማዳን ምስጢር የበራላቸው ሰዎች አሉ። ሌሎች ደግሞ ተዘግቶባቸዋል፣ ተቆልፎባቸዋል፣ ሊረዱት አይችሉም። አንድ ጉባኤ አብረው ተቀምጠው፣ አንድ አገር አብረው እየኖሩ፣ አንድ ቋንቋ አብረው እየተናገሩ አንደኛው ይበራለታል፣ ሌላኛው አይበራለትም። አንደኛው ይገባዋል፣ ሌላኛው አይገባውም። አንደኛው ይሰለቸዋል፣ አንደኛው ደግሞ በልቶ አይጠግብም። ለምን? ምስጢር ስለሆነ። ምስጢሩ ደግሞ ለተወሰኑ ማለትም ለቅዱሳኑ የሚገለጥ ነው። ለዚህ ነው ጌታ ኢየሱስ ምን አለ? ከእንግዲህ በኋላ እናንተን ባሪያዎች አልላችሁም፣ ከአባቴ የሰማሁትን ምስጢር ሁሉ ነግሬያቸዋለሁ። ምስጢር ሲገለጥ አንድ ምልክት አለው። ምንድን ነው እሱ? ወዳጅ ናችሁ ማለት ነው። ስለዚህ እግዚአብሔር ምስጢሩን በትውልዶች መካከል ተሰውሮ የነበረውን ምስጢር ባለፈውም እየተናገርኩ ነበር፣ የሚገልጠው ለወዳጆቹ ነው። የእናንተም ሕይወት ምስጢር ነው፣ ግን የሚገልጥላችሁ ወዳጅ ስትሆኑ ነው። የእናንተም ነገ ምስጢር ነው፣ የሚገልጥላችሁ ግን ቅዱሳኑ ስትሆኑ ነው። ለእነዚህ ሰዎች የሚሰወር ምስጢር የለም። አብርሃምን እግዚአብሔር አንድ ቀን መጣና ምን አለው? በእውኑ ከወዳጄ ከአብርሃም የምሰውረው ነገር አለን አለ። ከወዳጄ ከአብርሃም የምሰውረው ነገር አለን? በሕይወታችሁ የተሰወረ ነገር አለ ወይ? አልገባኝም የኔ ነገር ብላችሁ ለጓደኛችሁ የምትነግሩት፣ ለሰው የምትነግሩት፣ ለአገልጋይ የምትነግሩት፣ ግራ የተጋባችሁበት፣ ትርጉም ያጣችሁለት፣ ዲፋይን ያልሆነ ነገ አላችሁ ወይ? አብርሃምን ምንድን ያለው? በእውኑ እኔ የማደርገውን ነገር ከአብርሃም ከወዳጄ እሰውራለሁ? ይሄው አሁን ወደ ሶዶምና ጎመራ ልሄድ ነው። የሶዶምና የጎመራ ሕዝብ ኃጢአት ወደ እኔ ደርሷል፣ ላጠፋቸው ነው። ይሄን ምስጢር እንኳን ካንተ አልሰውርም አለ። ከወዳጄ ከአብርሃም የምሰውረው ምስጢር የለም። የእግዚአብሔር ወዳጆች አንዱ ትልቁ እድላቸውና ፋንታቸው የእግዚአብሔርን ምስጢር መጋራት ነው። ጎናችሁ ያለውን ሰው የእግዚአብሔር ወዳጅ ሁን በሉት። በሉት በደንብ የእግዚአብሔር ወዳጅ ሁን። ወደ እግዚአብሔር ተጠጋ በሉት። እግዚአብሔርን ምረጥ በሉት። አብርሃም እግዚአብሔርን መረጠ። ወዴት እንደሚሄድ ሳያውቅ እግዚአብሔርን ለመከተል ወሰነ፣ ጨከነ። እግዚአብሔርን ከኋላ ከኋላ ተከተለው። እግዚአብሔር ወደዛ ሂድ ሲለው ይሄዳል፣ ወደዚህና ሲለው ይሄዳል። እግዚአብሔር ያለውን ሁሉ ለማድረግ የተዘጋጀ ሰው ነበር አብርሃም። ስለዚህ እግዚአብሔር ምን አለው? ወዳጄ አለው። ወዳጄ ከወዳጄ ከአብርሃም በእውነት የምሰውረው ነገር አለን? ብዙ ሰዎች እንዳልኳችሁ የዓለም ጉዳይ፣ የቤተ ክርስቲያን ጉዳይ፣ የአገልግሎት ጉዳይ ሳይሆን የራሳቸው ጉዳይ እንኳን ምስጢር ይሆነባቸዋል።
ለምን ብትሉ ቢወዱ ቢወዱ ራሳቸው ነው እግዚአብሔርን አይወዱም ጓደኛ ቢፈልጉ ቢፈልጉ የሚፈልጉት የራሳቸው ነው እግዚአብሔር ግን የሚፈልጉትን የሚፈሩትን ያውቃል ይላል መጽሐፍ ቅዱስ እግዚአብሔር ያቃቸዋል ይላል ዛሬ አንድ ውሳኔ እንድትወስኑ ፈልጋለሁ ብዙ ማታውቁት ምስጢር አለ ይሄ ዓለም ወዴት እየሄደ ነው ነገ ምን ይሆናል አታውቁም የናንተ ህይወት ነገ ምንድነው አታውቁም አንድ ውሳኔ መወሰን ያስፈልጋል ውሳኔ ያስፈልጋል በነገራችን ላይ ፍቅር ምርጫ ነው ወዳጅነት ምርጫ ነው ስሜት አይደለም ፍቅር ምርጫ ነው ዋጋን ለሰጠው ነገር ራስን መስጠት ነው ፍቅር ምርጫ ነው ላንድ ነገር ትልቅ ዋጋ ሲኖርህ ዋጋ ለሰጠህበት ነገር ዋጋ ላስቀመጥክበት ነገር የምትሰጠው ኮሚትመንት ነው ፍቅር ማለት ፍቅር ምርጫ ነው ፍቅር መሰጠት ነው ፍቅር ስሜት አይደለም ፍቅር ስሜት አይደለም ማለት የማልቀስ ስሜት የመሳቅ ስሜት ድብን የማለት ርር ድብን የማለት ስሜት እሱ አይደለም ፍቅር እውነተኛ ፍቅር ምርጫ ነው እውነተኛ ፍቅር መሰጠት ነው ይያመመንም እንሰጣለን ከስጋችን ፍላጎትም በተቃራኒ የሆነ እንሰጣለን ፍቅር እሱ ነው ጌታ ስሙ ይባረክ ያንድን ነገር ዋጋ ስናውቅ እግዚአብሔር ለምንድን ነው ወደደን በመልኩና በመሳሌው ትልቅ አድርጎ ፈጠረን ትልቅ ዋጋ አለን ዋጋቸው ጅግ ትልቅ ነውና በዛ ይገኝላቸው ይላል መጽሐፍ ቅዱስ ስለዚህ ትልቅ አድርጎ በመልኩና በመሳሌው ከፍጥረታት መካከል በመልኩና በመሳሌ የፈጠረው ፍጡር የለም ይሁን ብሎ ሁሉንም ፈጥሯል እኔና እናንተን ሲመጣ ግን እግዚአብሔር ይሁን ያብቀል እንዳለው ያብቀል ሰውን ያብቀል ምድር ብሎ አልፈጠረንም በመልኩ በመሳሌው ፈጠረን አበጀን ደግሞ ሰውን አበጀው ይላል መጽሐፍ ቅዱስ ማን ያበጀው እግዚአብሔር በምን በራሱ መልክና መሳሌ በራሱ ሞዴል ማለት ነው በራሱ አርያ ማለት ነው በራሱ አርያ ማለት ምን ያህል ክብር ቢሰጠን ነው በእኔ በእኔ አርያ ምንም እንዲኖር አልፈልግም ምናልባት ብንፈልግ ምን ወልደው ልጅ ነው አይደለም እግዚአብሔር አይወልድም ልክ ነው አይወለድም በጾታዊ ማለት ነው ሙስሊሞች እግዚአብሔር አይወልድም አይወለድም ሲሉ ምን ባንድ በኩል they are right ትክክል ናቸው እግዚአብሔር አምላክ ሴክሹዋል ማንነት የለውም ተወለደ ሲባል ግራም ይገባቸው ለዛ ነው አንዱ ሚስጥር እሱ ነው መጣበታል ልክ ነው እግዚአብሔር አይወልድም እንደኛ ልክ ነው በእኛ ሁኔታ አይደለም እግዚአብሔር ግን ከወደደን ትልቅ ፍቅሩ የተነሳ የፍቅሩ ማረፊያ ሊያደርገን ስለፈለገ ወዳጅ ሊያደርገን ስለፈለገ በርሱ ትክክል ፈጠረን ጌታ ስሙ ይባረክ አሁን ኃጢአት ያባዋረደ ልክ ራሳችሁን አትዩ ኃጢአት አዋርዶን ነው እንደዚህ ይሆን ነው መጽሐፍ ቅዱስ ላይ ስታነቡ ናቡከደነጾር የሚባል ሰውዬ ታበየና እግዚአብሔር ከቤተ መንግስቱ አስወጣው ከዛ እንደ በሬ ሳር በላ 7 አመት በዝናብ ጫካ ኖረ ጥፍሩ እንደ ንስር ጥፍር እስኪሆን አደገ ያ የቤተ መንግስቱን ህይወትና የጫካን ህይወት የናቡከደነጾርን አስቡት እኛም እንደዛ ነው የሆነብን እግዚአብሔርን ስንበድል ከኤደን ገነት ተባረርን ስለዚህ በባድ ምድር ፊታችን ከሰለ ጠቆረ ተጎሳቆለ አናራችን ሁሉ እንስሳዊ መሰለ ግን እንዲነን ማለት አይደለም እንዲህ አይደለንም ይሄ የስደት ምድር የኃጢአት አገር የሰጠን መልክ ነው መጽሐፍ ቅዱስ ይሄን የባሪያ መልክ ይለዋል የባርነት መልካችን ነው ይሄ የክብር መልክ ግን ይጣበቀናል አሜን ይሄ የባርነት መልካችን ነው አሁን ይያየን ጌታ ኢየሱስ ይመጣል አሜን ይሄን ስጋ የሱን ክብር አካል እንዲመስል ይለውጣዋል አሜን ያን የክብር አካል እንለብሳለን አሜን እውነተኛው ማንነታችን ያኛው ነው ያለው አሜን እሱ ነው እውነተኛው ፍጻሜያችን እሱ ነው እውነተኛው ሰውነታችን ያ ነው ስለዚህ እግዚአብሔር በመልኩና በመሳሌው ፈጠረን ሲባል ይሄን ሰው አይደለም አሁን ወደዛ እየወሰደን ነው ጌታ ስሙ ይባረክ
በባርነት ምድር ባሪያዎች ሆነን ያለንን መልክ ተመልክታችሁ እኔ በእግዚአብሔር መልክና ምሳሌማ ከተፈጠርኩ እንዳትሉ። እግዚአብሔር እኛን በመልኩ በመሳሌው ፈጠረን አበጀን። ይሄን ያደረገለት ፍጡር የለም ከኛ በቀር። ለምን ይሄን አደረገ? ወዳጆቹ እንድንሆን፣ ጎረቤቶቹ እንድንሆን፣ አጋሮቹ እንድንሆን፣ የደስታው የህይወቱ የክብሩ ተካፋይ እንድንሆን፣ ባለበት ምን ኖር እንድንሆን፣ የሚያየውን ምናይ እንድንሆን፣ የሚያስደስተው የሚያስደስተን እንዲሆን፣ የሚያስገርመው እንዲያስገርመን፣ የሚያስደንቀው እንዲያስደንቀን፣ የሚጣፍጠው እንዲጣፍጠን፣ የሚረዳውን እንድንረዳ እግዚአብሔር በራሱ አርአያ ፈጠረን። ጌታ ስሙ ይባረክ። የሱ የሆነ ነገር ባዳ እንዳይሆንብን በቤቱ ስንኖር ወዳጆቹ ስንሆን ከሱ ብዙ እንዳንርቅ እግዚአብሔር በመልኩ በመሳሌው ፈጠረን። መሰረቱ እሱ ነው። ዛሬ ታዲያ ምስጢርን በዘመናትና በትውልዶች መካከል የተሰወረን ምስጢር የሚገልጥላቸው እነማናቸው? ለዚህ ነው የፈጠረኝ እሺ ብለው እንደ አብርሃም ወዳጅ ለመሆን ነፍሳቸውን የሚሰጡትን ህይወታቸውን የሚሰጡትን ይቀበላቸውና ምስጢር ይገልጥላቸዋል። ለሌላ ትውልድ የማይበራውን ለነሱ ያበራላቸዋል። ለሌላ ሰው የማይታየውን ለነሱ ያሳያቸዋል። ግርማው ይታያቸዋል፣ ውበቱ ይታያቸዋል፣ ፍጻሜ ይታያቸዋል፣ ክብር ይታያቸዋል፣ የዓለም ጥፋት ይታያቸዋል፣ ሲኦልም ይታያቸዋል፣ ሞትም እንዳለ ይታያቸዋል። ብዙዎች ግን ሞት ሳይታያቸው ወደ ሞት እየተነዱ፣ ጥፋት አይታያቸውም ወደ ጥፋት እየተነዱ፣ ውድቀት አይታያቸው ወደ ውድቀት እየተነዱ፣ ሞተው መሞታቸውን አያውቁ፣ ታስረው መታሰራቸውን አያውቁ፣ ባሪያ ሆነው ባርነታቸውን አያውቁም። ለምን? ምስጢር ስለሆነ። አመጻም የሚሰራው በምስጢር ነው። እግዚአብሔርም ደግሞ በምስጢር ነው የሚሰራው። ምስጢሩን ግን ለወዳጆቹ ይገልጥላቸዋል። ምንድነው ምስጢሩ? ክብር ለስሙ ይሁን። ያ ምስጢር ከዘላለም ዘመናት በፊት ጀምሮ የተሰወረው ምስጢር እዚህ ቆላሲስ ላይ ምስጢሩም የክብር ተስፋ ያዘው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ስለዚህ ምስጢሩ ክርስቶስ እና እኛ መገናኘታችን ነው። በዘመናት መካከል ተሰውሮ ያለው ምስጢር የክርስቶስና የሰው ዩኒየን ነው። የክርስቶስና የሰው አንድ ላይ መሆን ነው። የክርስቶስና የሰው አንድ መሆን ነው። ይሄ በትውልዶች መካከል ተሰውሮ የነበረ አሁን ግን ለሚያምኑት እየተገለጠ ያለ፣ የሚያምኑት ደግሞ ይሄን ምስጢር የራሳቸው እያደረጉት ያለ ነው። ዛሬ አንድ ሰው ከዚህ ምስጢር ጋር እንዲገናኝ ጸሎቴ ነው። በዚህ ምስጢርም እንዲረካ ጸልያለሁ በጌታ በኢየሱስ ስም። የኛ እንግዲህ የሃይማኖታችን ምስጢር ያለው እዚህ ጋር ነው። እግዚአብሔር ምስጢር ያለው መሄድ ነው። የሃይማኖታችንም ምስጢር መጋረጃ ውስጥ የሚደበቅ አይደለም፣ በክርስቶስ ውስጥ የተደበቀ ነው። የኔ ሃይማኖት ምስጢር በሉ እርስ በርሳችን፣ በሆነ መጋረጃ ውስጥ ሳይሆን በክርስቶስ ውስጥ ነው ያለው በሉት። በሏ በደም የሆነ መቅደስ ውስጥ በሆነ መጋረጃ ወይም የሆነ ሳጥን ውስጥ በሆነ ጨርቅ የተሸፈነ ሳይሆን በክርስቶስ ውስጥ የተጠቀለለ ነው። በክርስቶስ ውስጥ ነው። አሜን። በሱ ውስጥ ነው ተደብቆ ያለው። አንድ ሰው ክርስቶስን ሲያገኝ ያን ምስጢር ያገኛል። አሜን። ቁልፉን ያገኛል። የህይወቱን ቁልፍ፣ የሰላሙን ቁልፍ፣ የረፍቱን ቁልፍ፣ የደስታውን ቁልፍ፣ የዘላለሙን ቁልፍ፣ የክብሩን ቁልፍ ያገኛል። ሃሌሉያ! ጎናችሁ ያለውን ሰው ኢየሱስን ጠበቅ አድርገ ያዘው በሉት። በሉ ጠበቅ አድርገ ያዘው። የህይወት ምስጢር እሱ ውስጥ ነው ያለው። የህይወት ቁልፍ እሱ ውስጥ ነው ያለው። የሰላም ቁልፍ እሱ ውስጥ ነው ያለው። ሃሌሉያ! እምነታችን ሁሉ ማዕከል ይሄ ነው። በኢየሱስ ያመንበት ማዕከሉ አሁን ማወራችሁ ነው። ክብር ለጌታ ይሁን። በሕይወታችን ያለ ምስቅልቅልና ግራ መጋባት ደግሞ ምክንያቱ የዚህ ተቃራኒ ነው። የተስፋ መቁረጥ፣ የግራ መጋባት፣ የመጨነቅ በምንም ሁኔታ ውስጥ ሆኑ በማንም ሁኑ፣ በዛ ጭንቀት ውስጥና በዛ ግራ መጋባት ውስጥ ካላችሁ
ችግሩ ደግሞ አሁን ማወራው ነው። ከእግዚአብሔር ጋር አካሄዳችንን ማድረግ ይኖርብናል። እግዚአብሔር ስሙ ይባረክ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል፣ ስለ ዲያቆናት ሲናገር ማለት ነው። እንዲሁም ዲያቆናት ጭምቶች በሁለት ቃል የማይናገሩ ለብዙ የወይን ጠጅ የማይጎመጁ ለጥቂትስ እንዳትሉ እንጂ ለምንም የማይጎመጁ ነውረኛ ረብ ማለት ነውር በነውር ጥቅም የማይፈልጉ ማለት ነው። ነውረኛ ረብ የማይወዱ በንጹህ ህሊና የሃይማኖትን ምስጢር የሚይዙ ይላል። በንጹህ ህሊና የምንን ምስጢር? የሃይማኖትን ምስጢር የሚይዙ። የሃይማኖት ምስጢር ንጹህ ህሊና ይፈልጋል። እና የዛን የሃይማኖት ምስጢር በንጹህ ህሊና ነውረኛ ረብ ሳይፈልጉ ለወይን ጠጅ ሳይጎመጁ ጭምቶች ሆነው እንዲህ አይነት ማንነትና ባህር ይዘው መጨረሻ ላይ በህይወታቸው የሚይዙት ነገር የሃይማኖት ምስጢር ነው የሚያስቀሩት። ከኔ ጋር ናችሁ ወይ? ያን ሁሉ የሚያደርጉት ምን ለማያዝ ነው? የሃይማኖትን ምስጢር በንጹህ ህሊና ለማያዝ። ንጹህ ህሊና ያስፈልጋቸዋል። ምን የሚይዙበት? የሃይማኖትን ምን የሚይዙበት? ምስጢር የሚይዙበት። የበረከት ዝናብ እየዘነበ ነው እንበል። ጌታ ስሙ ይባረክ። የሃይማኖትን ምስጢር ምን የሚሉበት ነው ያልኩት? ከተሰማ ድምጻችሁን ልስማ። የምን ምስጢር አለ ማለት ነው? ምስጢር አለ። አንድ ምስጢር ነው። ያ ምስጢር ቅድም ቆላሴስ ላይ ያወራ ነው፣ ክርስቶስ በእናንተ ዘንድ መሆን። ይሄ የእምነታችን ሴክሬት ነው። የእምነታችን ምስጢር እሱ ነው። የእምነታችን ድምዳሜ እሱ ነው። ምን ማለት ነው? በሌላ አነጋገር የሰውነታችን ፍጻሜ እሱ ነው። የኔና የእናንተ የሰውነት ፍጻሜ ሰው ሆነን መገኘታችንና ከዚህ በኋላ አድገን በክርስትና ሕይወት ወይም ደግሞ ተሳክቶልን በስኬት እንደ አንድ የተሳካ ሰው መጨረሻ ላይ የምንሆነው ነገር ምስጢሩ ይሄ ነው። እዚህ ጋር ነው ያለው። ቁጥር 16 ላይ ይሄን ምስጢር እንደገና ያብራራዋል። እንደዚህ ይላል። የምናገረው ነገር ጠጠር ሊል ይችላል በቀላል ቋንቋ ቢሆንም እንደዚህ ይላል። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ጌታ ስሙ የተባረከ ይሁን። በሉ እስኪ። ስለዚህ ይሄ ምስጢር የተባለው ማንን መምሰል ነው? ንገሩኝ እስኪ። አይሰማኝም። ንገሩኝ እስኪ። የሃይማኖት ምስጢር ምንድን ነው? ክርስቶስ በእኛ ዘንድ መሆኑ ምንድን ነው? እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ሲባል ብዙ ሰዎች ወደ አእምሯቸው በተለይ ጴንጤዎች የሚመጣላቸው አለመዘሞት፣ አለመስረቅ፣ አለመግደል፣ እግዚአብሔር አይሰርቅ፣ አይወሽ፣ ይሄ በዚህ አይፈተንም እግዚአብሔር። ይሄ ቁጥር ውስጥ የሚገባ ነገር አይደለም። እንደው እንደዚህ ካለ አስተሳሰብ እግዚአብሔር ነፃ ያወጣችሁ በጌታ በኢየሱስ። ይሄ በእዳ ያሉ ሰዎች ጥያቄ ነው። አለመዘሞት እግዚአብሔርን አያስመስለንም። አለመስረቅ ብዙ ሰዎች አሉ፣ ማይዘሙቱ ማይሰርቁ የሉም እንዴ? በአንድ ሚስት ጸንተው የሚኖሩ ጌታ ኢየሱስን የማያውቁ ሰዎች የሉም ወይ ምድር ላይ? እና እግዚአብሔርን ይመስላሉ ወይ? ንገሩኝ እስኪ ፕሊዝ። አሉ። ማይዘሙቱ ማይሰርቁ ማይዋሹ እኮ ብዙ አሉ። ጥሩ ግብረ ገብ ሰዎች አሉ። ስለዚህ እግዚአብሔርን መምሰል ግብረ ገብነት አይደለም። እግዚአብሔርን መምሰል ነው። የሃይማኖት ምስጢር ነው። የእምነታችን ሴክሬት ለወዳጆቹ ብቻ የሚገለጠው ምስጢር ማንን መምሰል ነው? ይሄ ነው። በትውልዶች መካከል ተሰውሮ የኖረው ምስጢር እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ያ ምንድን ነው? ተዘረዘረ እዚህ ጋ በስጋ የተገለጠ
በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ክርስቶስ። ይሄ ክርስቶስ ማንን የመምሰል ምስጢር ነው ማለት ነው? እግዚአብሔርን የመምሰል ምስጢር ታላቅ ነው ያለ ጥርጥር ካለ በኋላ ምስጢሩ ምንድነው አለ? ይሄ ነው አለ። እግዚአብሔርን መምሰል ይሄ ነው። አለመዘሞት ብሎ አልጀመረም። አለመስረቅ አላለም። አለመግደል አላለም። ምንድነው ያለው? በስጋ የተገለጠ። ስለዚህ እግዚአብሔርን መምሰል ማለት ምስጢሩ ይሄ ነው፣ ክርስቶስ ነው። ይሄ ደግሞ ክርስቶስ ነው። በስጋ የተገለጠ ማን ነው? በመንፈስ የጸደቀ ማን ነው? በአሕዛብ የተሰበከ ማን ነው? በዓለም ደግሞ የታመነ ማን ነው? በክብር ሲያረገ ማን ነው? እግዚአብሔር መምሰል ምስጢሩ አለ። የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ያ ምስጢር እግዚአብሔር መምሰል ነው። እናንተ ጋር ያለው ምንድን ነው? By the union of Christ in his power and spirit. በሱ መንፈስና ኃይል ከናንተ ጋር ባለው ህብረት በመተካፈሉት መለኮታዊ ባህሪ እግዚአብሔርን መምሰላችሁ። እሱ በትውልዶች መካከል የተሰወረ ምስጢር ነው። ለሰይጣን የተሰወረ ነው። ሰይጣን በአመጽ ነው የሚመኘው እግዚአብሔርን መምሰል። ገልብጦ እግዚአብሔርን መምሰል። አዳም ገልብጦ እግዚአብሔርን መምሰል። በሰዎች ውስጥም በሰይጣንም በሱል በሉሲፌር ውስጥም የነበረ ዲዛየር ነው። ማንን መምሰል ማለት በበጎ ጎኑ ሳይሆን እንደ እግዚአብሔር መሆንና እግዚአብሔርን መምሰል ይለያያል። እንደ እግዚአብሔር መሆን ነው የፈለጉት እነሱ። አዳምም እንደ እግዚአብሔር መሆን ነው የፈለገው። ሉሲፌርም እንደማን መሆን ነው የፈለገው? መጽሐፍ ቅዱስ እንደ እግዚአብሔር ትሆናላችሁ አይደለም ያለው? እግዚአብሔርን ትመስላላችሁ ነው። እግዚአብሔርን መምሰል የእምነታችን ሴክሬት ነው። ይሄን የክብር ተስፋ ይዞ አለ በእናንተ ዘንድ መሆኑ በትውልዶች መካከል የተሰወረ ምስጢር ነው። በእውነተኛ ጴንጤዎች ውስጥ በእውነተኛ ክርስቲያኖች ውስጥ ክርስቶስ ያለው እነሱ ውስጥ ያለው ትልቅ የፍጻሜ ተስፋ ይዞ ነው እግዚአብሔርን የመምሰል። ያ እግዚአብሔር ማን ነው? በስጋ የተገለጠ ክብር ለጌታ ይሁን። በመንፈስ የጸደቀ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ እሱን መምሰል ምስጢር ነው። ያለ ጥርጥር ምንድን ነው አለ? ምስጢር ነው። ያለ ጥርጥር እሱን መምሰል ምስጢር ነው። ተሰውሮ የኖረ ምስጢር። እግዚአብሔር ለቅዱሳኑ በአሁኑ ዘመን እየገለጠው ያለ ምስጢር። ኋላ ቀር እንዳትሆኑ፣ እግዚአብሔር ምስጢር እየገለጠ ነው። የሆኑ ሰዎች አሉ። የሱ የሆኑ የሱ ለሆኑት እግዚአብሔር አሁን ምን እያደረገ ነው ያለው? በአሁኑ ዘመን ምስጢር እየገለጠላቸው ነው። ምስጢር እያበራላቸው ነው። ጌታ ስሙ ይባረክ። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗቸዋል። እነዚህ ሰዎች በቃ ምስጢር ይበራላቸዋል። እሱን እንድመስል ተወስኛለሁ፣ ይሄ ዓለም ምን ያረግልኛል? እሱን እንድመስል ተወስኛለሁ፣ ያ ምን ያረግልኛል? እሱን እንድመስል ተወስኛለሁ፣ ይሄ ምን ያደርግልኛል? እሱን እንድመስል ነው የተወሰንኩት። የትኛውን? በስጋ የተገለጠውን። ጌታ ስሙ ይባረክ። በመንፈስ የጸደቀውን፣ በዓለም የተሰበከውን፣ በአሕዛብ የታመነውን፣ በክብር ያረገውን እንድመስል ከዘላለም ዘመናት በፊት ተወስኖ ይሄ ውሳኔ በክርስቶስ ውስጥ ምስጢር ሆኖ ተቀምጧል። ይሄን የምሆንበት ከተገለጠው ጋር መመሳሰልበት፣ ከተሰበከው ጋር መመሳሰልበት፣ ከታመነው ጋር መመሳሰልበት፣ ከእርሱ ጋር የመመሳሰልበት ምስጢር ያለው የሃይማኖቴ ምስጢር እሱ ነው። የሃይማኖቴ ሴክሬት እሱ ነው። ዲያቆናት አለ ይሄን ሴክሬት የሚጠብቁ መሆን አለባቸው። በንጹህ ህሊና ማለት ጋሊነስ እግዚአብሔር መምሰልን የሚጠብቁ መሆን አለባቸው። ምንድን ነው የምትጠብቁት? በእምነታችሁ
ምንድነው በሃይማኖታችሁ የሃይማኖታችሁ ትልቅ ሚስጥር ምንድነው? የሃይማኖት በቃ የኛ ሃይማኖት ይሄ ኮነው ይላሉ። መጽሐፍ ቅዱስ ግን ይሄ ሚስጥር ያለ ጥርጥር ታላቅ ነው። Without controversy. This mystery is great ይላል ጌታ ስሙ ይባረክ። ያለ ምንም ጥርጥር ሳይሆን ክርክር በሉት። ያለ ምንም ክርክር ያለ ምንም ሙግት እግዚአብሔርን የመምሰል ሚስጥር ታላቅ ነው። ኢየሱስ አይደለም እግዚአብሔር የሚመስለውኛ ነን እግዚአብሔር ምን መስለው? እሱ እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ኢየሱስ እግዚአብሔርን አይመስልም፣ እግዚአብሔር ነው። እኛ ነን እግዚአብሔር ምን መስለው? አሜን። ያ ደግሞ ያለው በዚህ መገለጥ ውስጥ ነው። አሜን። ይሄ ማን ነው? ክርስቶስ። አሜን። ይሄ ማን ነው? ክርስቶስ። ክርስቶስ ክርስቶስ ወደ ህይወት ሲመጣ ከመጣም በኋላ ደግሞ አጥብቀ ስትይዘው ደረጃ በደረጃ ጊዜ በጊዜ ምስጢራቱን ይገልጥልሃል። በርሱ ዘንድ ያለው እህታችን ሊሊ ስትዘምር ገነቴ ኢየሱስ ነው ተስተውሳላችሁ የመዝሙር እ ኢየሱስ ከናን ምድራችን ነው ገነታችን ነው። እየሰማችሁ ነው? ይሄ መግባት ብቻ በቂ አይደለም። ዙሩ ምድሪቱን። ወደ ሰሜን ስትሄዱ ሌላ ሀብት አለ። ወደ ደቡብ ስትሄዱ ሌላ ሀብት አለ። ላይኛው ምንጭ አለ፣ ታችኛው ምንጭ አለ፣ ወንዙ አለ፣ ተራራው አለ። ኢየሱስ ገነታችን ከሆነ we have to explore እሱን ገብተን መበዝበዝ አለብን። በሩን ከፍቶልን ገብተን ከሆነ መግቢያ በራችን ሆኖ እኔ በር ነኝ አለ ጌታ ኢየሱስ። ከኔ በቀር ሚገባ የለም በኔ በኩል ካለ እሱ በራችን ከሆነ እና በሱ ገብተን ከሆነ ገብተን በር ላይ ነው እንዴ ምን ቆመው? ገነትን በደም ማሰስ እሱ ነው ገነታችን ደግሞ። በሰማይስ ምን አለኝ አለ ዳዊት ሲናገር። ምን ተስፋ አደርጋለሁ? ተስፋዬ አንተ ነህ። በምድር ምን አለኝ? በሰማይስ ቢሆን በሰማይም ገነታችን እሱ ነው። ሁሉም ባለፈውም ብያለሁ the sub total of all blessings የሁሉም በረከቶች ጥቅልል ያለው ሰው ለተባልነው ሁሉ ክርስቶስ ውስጥ ነው ያለው። አሜን። ክርስቶስን እስኪ ክርስቶስን በሉ እስኪ። በትዳሬ በኑሮዬ በህይወቴ በሐሳቤ በመዝሙሬ በአምልኮዬ በሁሉ ነገሬ ክርስቶስን ይዘዋለሁ በሉ እስኪ። እሱ እኔ ነው በሉ እስኪ በደም። እሱን ካጣው ራሴን አጣለሁ። አለኝ ምለው በሱ ውስጥ ነው ያለው። እሆናለሁ ያልኩት እሱ ነው። አደርጋለሁ ምለው በሱ ነው ማደርገው። ወደፊትም ሆነውም በሱ ነው። አሁን የሆንኩትም በሱ ነው። መጽሐፉ ያለን ይሄ ምስጢር ያለ ጥርጥር ምንድነው? ታላቅ ነው። ይሄ ምስጢር ደግሞ ራሳቸውን ለሱ ለሚሰጡ የተገለጠ ነው። ለቅዱሳኑ የተገለጠ ነው። ምስጢሩ ምንድነው? ይሄ እግዚአብሔር የመምሰል ምስጢር ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እናንተ ውስጥ አለ። ቀላል ነገር አይደለም። አንተ ውስጥ ያለው ቀላል ነገር ሃይማኖት አይደለም። ይሄ እየሰማችሁ ነው ወይ? እግዚአብሔርን የመምሰል ምስጢር ይዞ ነው ክርስቶስ አንተ ውስጥ የገባው። እግዚአብሔርን የመምሰል ምስጢር ይዞ ነው ክርስቶስ አንቺ ውስጥ የገባው። ምን ሊያደርግሽ ነው? እግዚአብሔርን ወደ መምሰል ከክብር ወደ ክብር ሊለውጥሽ እግዚአብሔርን ወደ መምሰል። ሃሌሉያ። እኛ ውስጥ ምስጢር አለ። ክርስቶስ እኔ ውስጥ አለ የሚል ሰው አለ እንዴ? ካለ እንግዲያ ምስጢር ይዞ ነው የተቀመጠው። ምስጢር ይዞ ነው የተቀመጠው። ሴክሬት አለ እኛ ውስጥ። እግዚአብሔርን የመምሰል ሴክሬት አለ እኛ ውስጥ። ቃሉን ስንበላ፣ መንፈሱን ስንጠጣ፣ ከሱ ጋር ወክ ስናደርግ ስቴፕ ባይ ስቴፕ ቀስ በቀስ በሉ እስኪ ቀስ በቀስ የልጁን መልክ መስል ዘንድ እየተለወጥኩ እሄዳለሁ።
እየተለወጥኩ ሄዳለሁ እየተለወጥኩ ሄዳለሁ የሃይማኖቴ ሚስጥር ባሉስከ ልጁን ኢየሱስ ክርስቶስን መምሰል ነው። ክርስቶስ በኔ ውስጥ ያለው ይሄን የክብር ተስፋ ይዞ ነው ያለው። የቤት ስራ ይዞ ነው አንተ ውስጥ የገባው። የቤት ስራ ይዞ ነው አንቺ ውስጥ የገባው። የምን አይነት የቤት ስራ? እግዚአብሔርን ወደ መምሰል የመለወጥ የቤት ስራ። ታቀደሃል፣ ተወስነሃል፣ ተይዞልሃል። ኢየሱስ ባንተ ውስጥ እየሰራ ነው። ኢየሱስ ባንቺ ውስጥ እየሰራ ነው። እየሰራ ይዞት የመጣው ሚሽን ኃጢአት ማስተሰረይ የመጀመሪያው ነው። ከዚህ በኋላ ግን እርሱን እስክንመስል ድረስ የትኛውን በስጋ የተገለጠውን በመንፈስ የጸደቀውን ጌታ ስሙ የተባረከ ይሁን በአሕዛብ የተሰበከውን በዓለም የታመነውን በክብር ያረገውን እሱን እስክንመስል ድረስ የመለወጥ የቤት ሥራ ይዞ እኛ ውስጥ ገብቷል። ምስጢሩ ይሄ ነው። ጴንጤ ብቻ አትሁኑ። አሜን። ኢየሱስ በሕያውነቱ በእኔ ውስጥ ነው በሉስኪ። እየለወጠኝ በእኔ ውስጥ ነው። እየቀየረኝ በእኔ ውስጥ ነው። ሃሌሉያ። ከክብር ወደ ክብር እየቀየረኝ እየለወጠኝ ኢየሱስ ክርስቶስ በውስጤ እየሰራ ነው። በኔ ውስጥ እየሰራ ነው በሉስኪ። በኔ ውስጥ እየሰራ ነው። ያን መልክ እስክመስል ድረስ ከክብር ወደ ክብር እለወጣለሁ። የትኛውን መልክ? ያረገውን፣ የከበረውን፣ ከዘላለም ዘመናት በፊት በአባቱ እቅፍ የነበረውን ያን መልክ እስክመስል ድረስ ከክብር ወደ ክብር እየለወጠኝ እየሰራብኝ ነው በሉስኪ። በኔ ውስጥ ምስጢር አለ። ምስጢር ተገልጦልኛል። ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። ከዚህ ምስጢር የተነሳ አንተ ራስህ ምስጢር ነህ። አንቺ ራስሽ ምስጢር ነሽ። ለዚህ ነው አሁን ምን እንደምንሆን አይታወቅም አለ። ነገር ግን እሱ በተገለጠ ጊዜ ያኔ እርሱን እንድንመስል እናውቃል። አሁን ለምን ተሸፍነናል? ተጋርደናል። ነገር ግን እሱ ሲገለጥ እርሱን እንድንመስል ያኔ እናውቃለን። አሁን ግን ለአጎታችን ምስጢር ነን፣ ለእናታችን ምስጢር ነን፣ ለአክስታችን ምስጢር ነን፣ ለፖለቲከኞች ምስጢር ነን። ነገር ግን ለቅዱሳኑ አይደለንም። ዊ ኖው ዘይ ኖው። እርስ በርሳችን እንተዋወቃለን። ለዓለም ግን አሁን ምስጢር ነን። ለምን? ምስጢር አለ በእኛ ውስጥ። አብረን ስንበላ አብረን አይደለንም። አብረን ስንኖር አብረን አይደለንም። በዚህ ዓለም ነን ግን ደግሞ አይደለንም። በዚህ ዓለም ነን ከዚህ ዓለም ግን አይደለንም። አብረን እየኖርን አብረን ግን አይደለንም። ሌላ ዓለም አለን። ሌላ ምንጭ አለን። ሌላ ማንነት አለን። ሌላ ፍጻሜ አለን። ሌላ አገር አለን። ሌላ አባት አለን። ሃሌሉያ። ሌላ ዘር ነን። ጌታ ስሙ ይባረክ። ሌላ መንግስት አለን። ሌላ አገር አለን። ሌላ ዘር ነኝ በሉ እስኪ። ስሙ ይባረክ። ሌላ ዘር ነን። ይሄ ነው የሃይማኖትን ምስጢር በንጹህ ህሊና የሚጠብቀው። ይህ የሃይማኖታችን ምስጢር ዓለም ሳይፈጠር አስቀድሞ የተወሰነልን የልጁን መልክ የመምሰል ምስጢር ወደዛ ሊያደርሰን ከኃጢአት ሊገላግለን በመስቀል ላይ ሞተ። እግዚአብሔርን እንድንመስል በእኛ አደረ። ጸጋና እውነትን ተሞልቶ ከክብር ወደ ክብር ሊለውጠን ከኃይል ወደ ኃይል ሊያሻግረን የተዋረደውን ማንነታችን በክቡር ማንነቱ ሊውጠው ኢየሱስ በእኛ ውስጥ አደረ። ጌታ ስሙ ይባል። እስኪ በሉ ጸጋና እውነትን ተሞልቶ በሉ እስኪ። በእኔ ውስጥ ያደረው ከኃጢአት ሊያድነኝ ብቻ ሳይሆን ከክብር ወደ ክብር ሊለውጠኝ እርሱን እስክመስል ድረስ
ለዛ ፍጻሜ ሊያደርሰኝ ነው በሉስኬ ሃሌሉያ brother ለዚህ ነው መጽሐፍ ቅዱስ ተስፋ እንደሌላቸው እንደሌሎቹ ብሎ ልዩነት የሚነግረን ለዚህ ነው ልዩነት አለ ተስፋ እንደሌላቸው እንደሌሎቹ ብሎ ተሰሎንቄ ላይ እንዳታዝኑ አንቀላፍተው ስላሉት እነግራችኋለሁ ያለው ለዚህ ነው ተስፋ ስላለን ያ ተስፋ ምንድነው የክብር ፍጻሜ ያለው ክርስቶስ ይዞት በእኛ ውስጥ ያደረው ያ ተስፋ ምንድነው ያን መልክን መስል ዘንድ ከክብር ወደ ክብር መሻገራችን ነው ምስጢር ለትውልድ እየተገለጠ ነው ለሆነ ትውልድ ምስጢር እየተገለጠ ነው ለሆነ ሰው ያልተገለጠ ላንተ እየተገለጠ ነው ምናልባት እንግዶች ካላችሁ ወደዚህ ምስጢር ኑና ተቀላቀሉ ኢየሱስን ተቀበሉ ይበራላችኋል ማናችሁ ምን ትሆናላችሁ የት ትሄዳላችሁ የሚበራላችሁ ይሄ የክብር ተስፋ ያለው ክርስቶስ እናንተው ሲገባ ልክ ጨለማ በብርሃን ሲመጣ እንደሚሸሽ ግራ መጋባት ከህይወታችሁ ይሸሻል ነጋችሁ ብሩህ ሆኖ ይታያችኋል የነገ ጥሩ ትዳር ብቻ መሰላችሁን የነገ ጥሩ ሥራ የነገ ጥሩ ቤት ብቻ አይደለም ነገር ግን በክብር ከርሱ ጋር ስትገለጡ ይታያችኋል ያለፈ ነገር ያለፈ ፍጻሜ ያለፈ ክብር ይታያችኋል ስለዚህ በዚህ ምድር ላይ ስለዚህ ፍቅር ስለዚህ እውነት ስለዚህ ነፍሳችሁን በእናንተ ዘንድ እንደማትከብር ከንቱ ነገር መቁጠር አይከብዳችሁ ይህ ክብር ከታያችሁ ይህ ፍጻሜ ከታያችሁ ደግሞ የሃይማኖትን ምስጢር በንጹህ ህሊና መጠበቅ አይከብዳችሁ ይሄ ምስጢር የሚጠበቀው በንጹህ ህሊና ነው የዚህ ሃይማኖት ምስጢር ይሄ ነው እግዚአብሔርን መምሰል ነው እሱን በንጹህ ህሊና ህሊናን ከሚያቆሽሽ ነገር ራሳችንን ተጠብቃለን ለምን እጅግ የከበረ የተባረከ ተስፋ አለን አለን ተስፋ እንደሌለው ሰው ሄደን አንጨማለቅም ተስፋ እንደሌለው ሄደን ወራዳ ነገር አንሰራም ወራዳ መንደር አንገኝም ወራዳ ሚዲያ ላይ አንቆምም እኛ የክብር ተስፋ ያለው ክርስቶስ ክብር ይዞ የገባብን የክብር ፍጻሜ ያለን የክብር ፍጻሜ ሰዎች ነን ሃሌሉያ እዛ መንደር አንገኝም እዛ ሰፈር አንገኝም በዛ ድርጊት ውስጥ አንገኝም ለዚህ የክብር ፍጻሜ የተለቀመን የተጠራን ባይን ጥክሻ ነይ አንተ ነይ አንቺ ነይ እዛ እንትና ነይ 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 ብሎ ወደዚህ ፍጻሜ ያስገባን ምስጢር ያበራልን ካልበራላቸው ጋር ካልታያቸው ጋር ካላወቁ ጋር አንተራመስም አንጋፋም በርቶልናል የሆኑ ሰዎች ኢየሱስን እስከሆነ ተከትለውታል የበራላቸው ግን እስከ ፍጻሜ ነው የሚከተሉት ስለዚህ ከሚያጋፉ ጋር አንጋፋም እስከሆነ ቦታም ይሄዱ ሰዎች አሉ እስከዛ አይደለም እኛ የት እንለቀዋለን የኛ ፍጻሜ እሱ ውስጥ ነው ያለው እኔ እሱ ውስጥ ነው ያለሁት እሱ እኔ ውስጥ አለ እኔም እሱ ውስጥ ነው ያለሁት የኔ ነገ ሁሉ ክርስቶስ ውስጥ ነው ያለው ለምን እለቀዋለሁ እንጀራ የፈለጉ እስከ እንጀራው ቀን ሄደዋል ይህ የዘላለም ህይወት ክብር የገባቸው ግን እስከ ፍጻሜው እስከ ፍጻሜው ባይበሉ ግዴላቸውም ባይጠጡ ግዴላቸውም በዚህ ዓለም ባይከበሩ ግዴላቸውም ቢከበሩ ግዴላቸውም ክብር ለነሱ ክብር አይደለም ውርደትም ለነሱ ውርደት አይደለም ገንዘብ ገንዘብ አይደለም ብልጽግና እዚህ ዓለም ብልጽግና ብልጽግና አይደለም ለነሱ ድህነትም ድህነት አይደለም ትርጉሙ ተቀይሮላቸዋል የዘላለም መነጽር ስላላቸው የድህነት ትርጉም ተቀይሮላቸዋል የብልጽግና ትርጉም ተቀይሮላቸዋል የመኖር ትርጉም ተቀየረላቸዋል አንድ መዝሙር አለ ኑሮ ምለው ይሄን ነው ኑሮ ምለው ይሄን ነው አው በቃ ይሄ ኑሮ ትርጉም ተቀየረላቸዋል ይሄ የገባቸው ሰዎች የማንነት ትርጉም ተቀየረላቸዋል ይሄዎች እኔ ማን ነኝ
ምንድን ነኝ? የት ነው የሚሄደው? ምንድን ነው የምሆነው? ትርጉሙ ተቀይሮላቸዋል። They didn't define themselves. ራሳቸውን በገንዘብ አይተረጉሙም፣ በትዳር አይተረጉሙም፣ በልጅ አይተረጉሙም፣ በቤት አይተረጉሙም፣ በመኪና አይተረጉሙም። የህይወት ትርጉም አግኝተዋል። አሜን። ኢየሱስ የሚባል አሜን፣ እርሱን መምሰል የሚባል አሜን። ሰይጣን እኮ ያን አጠፋና በቃ ሰው ሁሉ የተለያየ ሞዴል አለው መምሰል የሚፈልገው። እግዚአብሔር ግን አራያችን ሞዴላችን ላቅ አደረገው። አሜን። እግዚአብሔር መምሰል ያለ ጥርጥር ምንድነው? Without controversy. ዛሬ ጃችን እንሰጣለን ለዚህ እውነት እንወስናለን። ጥብቅ አድርገን ለማያዝ ደስ አይላችሁም? ኢየሱስን እንኳን አገኘነው። ኢየሱስን እንኳን አገኘነው። እንኳን አገኘው በሉት እስኪ ጌታን። ሩቅ አይደለም፣ ኢየሱስ ከናንተ ጋር ነው። እንኳን አገኘው በሉት እስኪ። አይሰማኝም፣ ንገሩት በደም እንደረካ ሰው እየበራለት እንዳለ ሰው ፍጻሜው እየታየው እንዳለ ሰው መክበሩ እየታየው እንዳለ ሰው። ወይ ጌታን ስንቀበል ይሄ ሁሉ አልገባንም ነበር፣ ሳይገባን ተቀበለነው። ሲገባን እንዴት እንሆን? ወው ጌታ ስሙ ይባረክ። እንደ ቆማችሁ እንጸልያለን። ምናልባት ደግሞ እዚኛውም እዛኛውም አዳራሽ የዚህ ምስጢር ተካፋይን ጌታ እንዲያረገኝ ፈልጋለሁ። የልቦና አይኖቼን ከፍቶ ከዘላለም ዘመናት በፊት ተሰውሮ የነበረው ምስጢር እርሱም ክርስቶስ በእኛ ዘንድ መሆኑ እስከዛሬ አልገባኝም ነበርና ክርስቶስ ወደ ህይወቴ እንዲገባ ፈልጋለሁ። ምናልባት ደግሞ አንዳንዶቻችሁ ደግሞ ክርስቶስ ራሱን ገልጦላችሁ ከዛ ችላ ብላችሁት በተለያየ ምክንያት ወደ ኋላ ብላችሁም የነበራችሁ ሰዎች ካላችሁ ዛሬ ራሳችሁን እንደገና መስጠት ትችላላችሁ። ይሄ 2015 ዓመት በፍጹም ህይወታችሁ ላይ ከንቱ መሆን የለበትም። ከዚህ ክብር ጋር ተገናኝታችሁ በዚህ ክብር መመላለስ አለባችሁ። ስለዚህ ይሄ ጌታ ወደ እኔም ህይወት ገብቶ በውስጤ ጸጋና እውነትን ተሞልቶ እንዲያድር እፈልጋለሁ። እግዚአብሔርን መምሰል በእርግጥ ያለ ጥርጥር ታላቅ ነው። ይሄ ታላቅ ምስጢር መካፈል እፈልጋለሁ። ተካፍዬ ነበር ደግሞ ቀሎኝ ወይም ሳላስተውል ቀርቼ ወደ ኋላ ብዬ ነበር ምትሉ ሁለታችሁም ወደዚህ ነው እንጸልይላችኋለን። ወደ ሌላ ጸሎት ከመሄዳችን በፊት እዛም ያሉ እንዲመጡ ፍቀዱላቸው። ይሄ ትልቅ እድል ነው፣ በዚህ ምስጢር ውስጥ መጠቅለል። ስለዚህ እድል ሰጣችኋለሁ። ጌታ ይባርካችሁ። ፈጠን ብላችሁ ነው እዚህ መታችሁ ኪዳናችሁን ታድሳላችሁ፣ ከጌታ ጋር ኪዳን ታረጋላችሁ። የክብር ተስፋ ያለው ክርስቶስ ወደ ህይወታችሁ ይገባል። ተባረክ ወንድሜ። ጌታ ይባርክ። ጌታ ይባርካችሁ። እየመጣችሁ ያላችሁ ጌታ ይባርካችሁ። ሌሎቻችሁ ደግሞ ጸልዩ። ሌሎቻችሁ ለራሳችሁ ጸልዩ። ማትወጡ ሰዎች ለራሳችሁ ጸልዩ። እንደዚህ አይነት የከበረ ነገርን ይዞ በውስጣችሁ ላደረው ጌታ እያመሰገናችሁ የበለጠ እንዲገባችሁ የበለጠ የኮሚትመንት ፕሬየር ጸልዩ። ሁላችሁም እየመጣችሁ ያላችሁ ጌታ ይባርካችሁ። ኑ እዛኛው ማዳራሽ ያላችሁ ነው። እንጠብቃችኋለን። ምንም ሌላ ሚስጥር በቃ ይወላችሁ። የዓለም ሁሉ ሚስጥር ያለው በክርስቶስ ነው ያለው። የዓለም ሃይማኖት ተውት እሱን። ይሄ ምንድነው ድርጅት የሚባለው? ፕሮቴስታንት መሆን፣ ካቶሊክ መሆን፣ ኦርቶዶክስ መሆን እዛ ውስጥ አይደለም ሚስጥሩ ያለው። ወልድ ላይ ነው ሚስጥሩ ያለው። ክርስቶስ ውስጥ ነው ሚስጥሩ ያለው። ጌታ ስሙ የተባረከ ይሁን። ሐዋርያት እንደዛ አይነት ስም አልነበራቸውም፣ ግን ክርስቶስ ነበራቸው። እና ሰዎች ክርስቲያን አሏቸው፣ ክርስቶስን የሚመስሉ ማለት ነው። ክርስቶሳውያን አሏቸው። አይተው ኑሯቸውን፣ አደራረጋቸውን፣ አካሄዳቸውን አይተው ከኛ የተለዩ ናቸው፣ ክርስቶስን ይመስላሉ ብለው ክርስቲያን አሏቸው። በኋላ ግን ሰዎች የየራስ ድርጅት ስማቸውን መስጠት ጀመሩ። ስለዚህ የመጀመሪያው እውነተኛ ነገር ክርስቲያን መሆን ነው፣ ክርስቶሳዊ መሆን። ጌታ ስሙ ይባረክ። ክርስቶስ በእኛ ውስጥ መሆን፣ እኛ በክርስቶስ ውስጥ መሆን፣ ከዛ ለዘላለም ፍጻሜ መብቃት። ሰው እኮ በአመፅ እግዚአብሔርን መምሰል ሳይሆን እንደ እግዚአብሔር መሆን ይፈልጋል። አሁን የምታዩት ብዙ አለ፣ የሐሰት እግዚአብሔርን መሆን የሚፈልጉ አሉ።
ማለት የተሰወረው ማወቅ ማለት እግዚአብሔር መሆን የሚፈልግ ብዙ ሰው ነው ያለው። በተለያየ መንገድ እግዚአብሔርን መሆን ይፈልጋል። እግዚአብሔር መሆን አይቻልም። የእግዚአብሔር ወዳጅ በመሆን ግን እግዚአብሔር መምሰል ይቻላል። በእግዚአብሔር ላይ በማመጽ እግዚአብሔር መሆን አይቻልም። የእግዚአብሔር ወዳጅ ሃምብል ሆኖ ዝቅ ብሎ እግዚአብሔር ባዘጋጀው መንገድ በክርስቶስ ኢየሱስ መጥቶ ራስን በመስጠት ግን እግዚአብሔር መምሰል ይቻላል። ጌታ ስሙ ይባረክ። እግዚአብሔር መምሰል ለወዳጆቹ የተዘጋጀ ክብር ነው። እግዚአብሔርን ሆናለሁ ብሎ መሞከር ግን መድቀቅ ነው። መድቀቅ ነው። ሌሎች ካላችሁ የመጨረሻ ድል ሰጣለሁ። አትዝገዩ። ለእናንተ ጥሩ ድል ነው። ይሄ ጸሎት ጊዜ ጌታ ስሙ የተባረከ ይሁን። አሳልፊያቸው አሳልፊያቸው። ይምጡ ይምጡ። ችግር የለም። ሃሌሉያ። ፋዘር ስሙ የተባረከ ይሁን። አንዳንድ ሰው ጌታንም ተቀብሎ ኑሮ መልሶ ሊወስን ይችላል። አንዳንዴ ለምን እንደዚህ አይደለም የተቀበልኩት ጌታን እንደዚህ ገብቶኛል አይደለም አልተቀበልኩትም ማለት ነው። ጌታ ካልገባኝ ዝም ብዬ ከሆነ አልተቀበልኩትም ማለት መቀበል ማለት ክርስቶስን ለይቶ አንድ ሰው ሚስትን እንደሚቀበል ማለት ነው። ወደ ህይወቱ ጌታን ደግሞ ወደ ህይወቱ መቀበል አለበት ገብቶት አዳኙ መሆኑ ሁሉ ላይ ገባው ይችላል። ግን ክርስቶስ ሳይሰበክ ሰው የጌታ መሆን አይችልም። ስለዚህ ማደስ ትችላላችሁ። አንዲት እህት ከተቀበለች ጌታን 19 ዓመት ሞልቷት አንድ ቀን ግን ወንጌልኛ ሰንሰብክ ሰምታ መታ ጌታን ተቀበለች። ታት ኦኬ ትክክል ነው። አንዳንድ ጊዜ ዝም ብለን ፕሮቴስታንት ሆነን ልንኖር እንችላለን፣ የጌታ ላንሆን እንችላለን። ከዛ ሚስጥር አይገባን፣ ሌሎች ይገባቸዋል፣ መንፈስ ቅዱስ ይሞላሉ፣ ያድጋሉ፣ ይለወጣሉ። እኛ እንለወጥ አናድግ አንቀየር ከሆነ መጠየቅ ያስፈልግ። ወንጌል ገብቶኛል ሚስጥሩ ገብቶኛል፣ ካልገባኝ ሃምብል ሆኜ ጌታ ሆይ በዬ ኃጢአቴን ተናዝዤ ክርስቶስን መቀበል፣ ጌታ ኢየሱስ ደግሞ በደሙ ኃጢአቴን ሁሉ ያረቀዋል፣ የኃጢአትን ስርየት ለዘላለም አንዴ ለዘላለም ይሰጠኛል፣ ከዛ በኋላ የሞተው መንፈሴ ይነቃል፣ የክብር ተስፋ ያለው ክርስቶስ በእኔ ውስጥ ያድራል፣ ከዛ በይ ስቴፕ ባይ ስቴፕ ፈቃደኛ ሆኜ ስከተለው ልክ እንደ አብርሃም እያበራልኝ ይመጣል። እያበራልኝ እኔ አሁን ካባለፈው አመት ዘንድሮ በርቶልኛል። አይመስላችሁም? አልመሰላችሁም አይደል? የሆነ የመጽሐፍ ቅዱስ ክፍል አይደለም ይበራልኝ፣ ክርስቶስ ግን ካባለፈው አመት ዘንድሮ በተሻለ ሁኔታ በርቶልኛል። እንዲያው የበራልኝ መሆኑ እንዲያው በፊቴ እንኳን አታዩትም እንዴ? አዎ ከስተሃል ጠቁረሃል ምናምን ብላችሁ ደግሞ ጌታ ይመስገን። ዳቦ የሚያበራው ፊት አለ፣ ክርስቶስ የሚያበራው ፊት አለ። ስለዚህ ክርስቶስ የሚያበራው የፍቅር ፊት ነው፣ የደስታ ፊት ነው፣ የምህረት ፊት ነው፣ የቸርነት ፊት ነው። ዳቦ ሊያበራ ይችላል፣ ብርቱካን ብርቱካን ሊያስመስል ይችላል። እሱን ማለቴ አይደለም። ጌታ ስሙ ይባረክ። ወገኖቼ ስለመጣችሁ በጣም ደስ ብሎኛል። እንኳን እንደዚህ አይነት ውሳኔ ወሰናችሁ። እዚህ መልእክቱን የነገርናችሁ ከልባችን ነው። እኛ የቀመስነው እንድትቀምሱ፣ ያየነው እንድታዩ፣ በተደሰትነው እንድትደሰቱ ነው። እኔ በግል ብትጠይቁኝ በጌታ በመሆንህ ደስ ብሎሃል ወይ ብትሉኝ በዓለም ላይ እንደ እኔ ደስተኛ ያለ ሁሉ አይመስለኝም። እውነት ነው የምነግራችሁ፣ በጣም ደስተኛ ነኝ። እረፍት አለ፣ እንደ እኔ ያረፈ ሰው ያለ ሁሉ አይመስለኝም። ግን ሁሉ ያረፈ ነው። ለግሌ ግን እንደ እኔ ያረፈ ያለ አይመስለኝም። በግሌ ግን እንደ እኔ የተደሰተ ያለ አይመስለኝም። ሶ ይሄን ቅድም የተሰበከውን ስብከት የሰበክናችሁ እንደኛ እንድታርፉ እንደኛ እንድትደሰቱ ነው። ግን የዓለም ገንዘብ ሁሉ አለ ወይ ብትሉኝ ደግሞ የዓለም ገንዘብ ሁሉ የለኝም። ጌታ ይመስገን። ሶ ደስታዬ ማን ነው? በአእምሮዬን እስኪ በጌታ ደስ ይበለኝ ብዬ አስደስቸው ሳይሆን ክርስቶስ በልቤ ደስታን ፍስስ ስላለ
ሰላም አለኝ በውስጤ እንደ ወንዝ የሚፈስ ውስጤን የሚያረሰርስ ደስታ አለ በውስጤ ጌታ ስሙ ይባረክ ሃሌሉያ ክርስቶስ ይገባ ለአሁን ሰላምና ደስታን ለዘላለም ደግሞ እሱን መምሰልን ይዞ ነው የሚገባው ይሄ እንስሳዊ ህይወታችን ነው የባርነት ሰይጣን በባርነት ማረከን አሸነፈን ነው እዚ ምድር ላይ ጎትቶ ጣለን ከዛው የምታዩት ዓለም ሁሉ ያለው የባርነት መልክ ነው የክብር መልክ ከፊታችን አለ አሜን የክርስቶስ የሆኑት የክርስቶስ የሆኑት የሙታን ትንሣኤ ያለ ከፊታችን ኢየሱስ ይመጣል የሱ የሆኑትን ሁሉ ያስነሳቸዋል ያኔ መልካችን የሱን መልክ መስሎ ይቀየራል አምሮአችንም የሱ አምሮ ሆኖ ይቀየራል አሜን በሱ ዓለም መኖር እንጀምራለን አሜን ያ ነው በእግዚአብሔር አምሳል እና መልክ የተፈጠረው ማንነታችን አሁን ግን ክርስቶስን سنቀበል ለዛ ተስፋ ክርስቶስ በውስጣችን ይገባል መንፈሱን በእኛ ውስጥ ያሳድራል ማህተም ያተመልናል አሜን የሙታን ትንሣኤ ጊዜ እኛ ተነስተን እሱን سنመስል ሌሎቹ ደግሞ ወደ ሌላ ይሄዳሉ ወደሚመስላቸው ለዚህ ነው እንኳን ደስ አላችሁ ያልኩት በዚህም ድር ሰላምና ደስታን ይሰጣቸዋል ሲመጣ ደግሞ የዘላለምን ክብር ተወርሳላችሁ አሜን ጌታ ይመስገን ጆቻችሁን አንሱና አብረን ጸልያለን ጆቻችሁን አንሱ እዚህ ፊት ያላችሁ ጌታ ስሙ ይባረክ እኔ ምለውን ሁላችንም እንላለን እግዚአብሔር አምላክ ሆይ በመልክና በመሳሌ ስለፈጠርከኝ ለዚህም የከበረ ፍጻሜ ስላጨኸኝ አመሰግናለሁ እግዚአብሔር ሆይ ያስክልኝን የክብር ፍጻሜ ባለመረዳትና ባለማወቅ በኃጢአት ስመላለስ ኑሬአለሁ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ እግዚአብሔር አምላክ ሆይ ዛሬ በቀራንዮ መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአት ሁሉ አንጻኝ ልጅ አድርገ ተቀበለኝ ጌታ ኢየሱስ ሆይ ዛሬ አንተን የሕይወቴ ጌታና አዳኝ አድርጌ ተቀብያለሁ ና በውስጤ በኔ ውስጥ እደር ድንጋዩን ልብ ከኔ አውጣ የስጋን ልብ ስጠኝ ንጹህን ውሃ እርጨኝ ከርኩሰቴ ሁሉ አንጻኝ ጌታ ሆይ ከዛሬ ጀምሮ አንተ የሕይወቴ ጌታና አዳኝ ነህ ሰይጣንን ዓለምን ስጋን ክጃለሁ አንተን ተቀብያለሁ በጌታ በኢየሱስ ስም አሜን እንኳን ደስ አላችሁ ሃሌሉያ እንኳን ደስ አላችሁ ከልባችሁ ከሆነ ይሄን ጸሎት የጸለያችሁት ኢየሱስ ክርስቶስ አሁን ማደሪያውን በእናንተ ውስጥ አድርጓል አሜን ከዚህ ሰዓት ጀምሮ የእግዚአብሔር ልጆች ናችሁ አሜን ኃጢአታችሁ ይቅር ተብሏል አሜን የቀደመውን ኃጢአት አታስቡት ከዚህ በኋላ አታስቡት ከዚህ በኋላ የጥንቱን ኃጢአት አታስቡት የጥንቱን በደል አታስቡት በጌታ በኢየሱስ ደም ታጥቦላችኋል አሜን ደግሜ ኃጢአታቸውን አላስብም አለ እግዚአብሔር ስለዚህ የድሮ ኃጢአት አይታሰብም ከዚህ በኋላ ስተት ብሰሩ የጌታ ኢየሱስ ክርስቶስ ደም ወዲያውኑ ያነጻቸዋል አሜን ተሳስቻለሁ ጌታ ሆይ ከዚህ ስተቴ አንጻኝ በሉት ዳዊት በኢሶብ እርጨኝ ከኃጢአት እነጻለሁ አለ እናንተም በደም እርጨኝ እነጻለሁ ማለት ትችላላችሁ እንኳን ደስ አላችሁ ደስ ብሎሻል ታለቅሻል አሜን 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 በጣም ደስ ብሎሻል በጣም በጣም ከየት ነው የመጣሽው? ቤታ ከየት ነው የመጣሽው? ከየት ነው የመጣሽው? ከየት ነው የመጣሽው? ከየት ከፍላገር ቲቪ ታይ ነበር? አላይ እንዴት መጣሽ ዛሬ?
ባጋጣሚ እንዴት ነው ደስ ያለሽ እንደዚህ በጣም ደስ ብሎሻል በጣም እስኪ ንገሪ በጣም ያለቀሰች ነው ስሰማ ስሰ ቃሉን ስሰሚ ደስ ያለሽ በቃ ደስ ብሎኛል በመንፈስ ቅዱስ ቁጥጥር ስር ነው ያለችው ሰውነቷ ሁሉ ሸክ ያረጋል መንፈስ ቅዱስ በጌታ በኢየሱስ ስም ላይ አለና የእግዚአብሔር ክብር ላይ እግዚአብሔር አንድ ምን አለ በባሪያው በኩል ዛሬ ያለ እግዚአብሔር ነውርን ያንከባላል አለ ቀድም ብዙ ነውርን እግዚአብሔር አንከባላል ምድራዊ ነውር ጌታ ስሙ ይባረክ ዛሬ አሁን ደግሞ አካላዊ ነውርን ያንከባላል የበሽታ የስራት የጉስቁልና የጭቆና ነውር መንፈስ ቅዱስ ዛሬ ያንከባላል ክብር ለስሙ ይሁን ሃሌሉያ ስለዚህ ሁላችን እንነሳና ያመለክን ወደ ጸሎት እሄዳለሁ አብረን ጸልያለን ለመንፈስ ቅዱስ ልባችሁን ክፈቱ ሃሌሉያ ለመንፈስ ቅዱስ ልባችሁን ክፈቱ ልባችሁን ክፈቱ እስኪ ከኔ ጋር ኦ መንፈስ ቅዱስ በሉ እስኪ ራሴ ላንተ ከፍቻለሁ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ኃይልና ክብር ያገኘኝ ኦ መንፈስ ቅዱስ በጌታ በኢየሱስ ስም ቅባትህ ያገኘኝ ኃይልህ ያገኘኝ ጸጋህ ያገኘኝ ራሴን ከፍቻለሁ እኔንና ቤቴን ንካ ዛሬ እዚህ ቦታ እናንተ ስትነኩ ቤታችሁ ይነካል እናንተ ስትነኩ ትዳራችሁ ይነካል እናንተ ስትነኩ ቢዝነሳችሁ ይነካል እጆቼን በመጭን ጊዜ አንድ ነገር እንድታምኑ ፈልጋለሁ የሚነካችሁ የሚፈውሳችሁ ኢየሱስ ክርስቶስ ነው እኔ ሰው ነኝ ግን ሰው ያልሆነ የማይታይ ጌታ ደግሞ አብሮን አለ ስለዚህ እርሱ እንደሚነካችሁ ማኑ ባሪያውን ይጠቀማል ግን ዋናው ፈዋሹ እሱ ነው አዳኙ እሱ ነው ጌታ ስሙ የተባረከ ይሁን ስለዚህ ልባችሁን ለጌታ ክፈቱና ጌታ በዚህ እንዳለው ቀና ሰጣችሁ ጸልዩ እጄንም ለመጫን ስመጣ መዝሙሩን ቆም ማርጋችሁ ተባበሩኝ በእምነት አብረን ጸልያለን የምትፈልጉትን እግዚአብሔር ዛሬ ይሞላላችኋል አሜን የእግዚአብሔር ኃይል ከነካችሁ በቂ ነው ጥያቄያችሁ ፈውስ ሊሆን ይችላል ይፈውሳችኋል አሜን በረከት ሊሆን ይችላል ይባርካችኋል አሜን ቅባት ሊሆን ይችላል ይቀባችኋል ስለዚህ ለኔ ማብራራት እንኳን ብዙ አያስፈልጋችሁ ለምን የሚነካችሁ ጌታ ምን እንደሚያስፈልጋችሁ ያውቃል ስለዚህ የሚያስፈልገው መነካት ነው ጌታ ስሙ ይባረክ ደግሞም አንድ ጊዜ ከተነካችሁ ያ ኃይል ያልፍባችኋል እኔ አንዴ ስነካችሁ ያልፍባችኋል ሪል ነው ይሄ እውን ነው እውነት ነው ጌታ ስሙ ይባረክ ስለዚህ ያ ኃይል አልፎ ይንካችሁ ያ ኃይል ከነካችሁ ጌታ ነክቷችኋል ጌታ ከነካችሁ የችግራችሁ ምንጭ ይቆማል ጌታ ስሙ ይባረክ ሃሌሉያ
ወጣ በኢየሱስ ስም አለቃት። ለምን ነብይት ሆናለች? አ ነብይት ሆናለች እና ምን አገባህ አንተ? እንድትሆን አልፈልግም። እንድትሆን አትፈልግም? ለምን እንደ የገባህባት? አ ለምን ገባህ? ላበላሽባት። ህይወቷን ለማበላሸት። ማን ትባላለህ አንተ? ይሄን መስራው ማን ነኝ ትላለህ? ድግምት ጥንቆላ። ድግምት ጥንቆላ? ምን ያህል ጊዜ ቆየህ እሷ ጋር? ብዙ አመት። ብዙ አመት? ስንት ሆነህ ነው ያለኸው? 1000 እስካሁን ምን ሰርተሃል? ትዳር እንዳትይዝ? እሺ። እንዳታገለግል? እሺ። በትምህርቷት አንደኛ ትወጣ ነበር፣ ስኬት እንዳይኖራት አረኩ። ቀጥል ሂዳውን ሂድ በኢየሱስ ስም። አለቃትም ውጣ በኢየሱስ ስም። መጨረሻዬ ነው ብላ ነው የመጣችው። መጨረሻ ነው አንተ? ቀጥል። መጨረሻዬ ነው ብላ ነው የመጣችው። እኔ ግን አለቃትም። ማን ነህ አንተ? ድግምት። ድግምት ጥንቆላ። በኢየሱስ ስም ድግምትና ጥንቆላን አፈረስ። ከዚህ ሰዓት ጀምሮ በኢየሱስ ስም ፈረሰ። ሆነች። ታዲያ ምን ትሁን? ሂዳውን ትረጣናለች። ሂዳውን በኢየሱስ ስም ቀጥል። በኢየሱስ ስም ወደዚህ ወደ ሂዳውን በኢየሱስ የመጨረሻ ቀጥሉታ የመጨረሻ ምን ሆነ? ሂድ በኢየሱስ ስም። አይዞሽ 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 እህቴ፣ እንዴት ነሽ? ኢየሱስ ጌታ ነው። አሜን። ተነሽ። የመጨረሻዬ ነው ብዬ ነው የመጣሁት። ነፃ መውጣት ፈልገሽ? እንዴት አወቅሽ ችግር እንዳለብሽ? ማለት ሰሞኑን ይጨንቀኛል። በቃ ይረብሸኛል። እግዚአብሔር ብዙ ተናግሮኛል፣ ማገልገል ግን አልቻልኩም። ብዙ ነገር ተበላሽቶብኛል። ተባረኪ። ጌታ ነፃ ሊያወጣሽ ፈልጎ ነው። አሜን። ጊዜው ሲደርስ ነው እንደዛ የተሰማሽ እንጂ አጋንቱ ከአንቺ ጋር ነበር የኖረው፣ ግን ጌታ ጊዜው ስለደረሰ ነው። ከልጅነቴ ጀምሮ ስኬት የሚባል ይህም በትምህርት ጎበዝ ነበር፣ በቃ ስኬት አጣሁ። ፋዘር፣ በጌታ በኢየሱስ ስም ያንተ ክብር ኃይል በላዩ ላይ ይሁን። ዛሬ ውርደታችሁ ወደ ክብር ይለወጥ በጌታ በኢየሱስ። ጎናችሁ ያለውን ሰው እንኳን ወደ ክብሩ አደባባይ በሰላም መጣ በሉት። በሉ ተባባሉ፣ እንኳን ወደ ክብሩ አደባባይ በሰላም መጣ። ውርደት በክብር ይለወጣል። የታሰረ ይፈታል። ነፃነቴ ይታወጃል። ያርነት ስፍራ ነው፣ የክብር ስፍራ ነው። ሃሌሉያ። ታስሮ የሚቀጥል ነገር የለም በዚህ ቤት። ፈቺ አለ። ጌታ ስም ይባረክ። ኢየሱስም ኢየሱስ ክርስቶስ ነው። ፈቺ አለ። ጌታ ይመስገን። ውርደትን ለክብር ፈጥሯቸዋል። ለክብር ተፈጥራቸዋል። እግዚአብሔርን ለሚመስል ክብር። ከዛ ተቃራኒ የሆነ ሁሉ ዛሬ ተራገፈ በጌታ በኢየሱስ ስም። ክብር የሌለበት ሁሉ ዛሬ ተራገፈ በኢየሱስ ስም። ባርከኝ አንተ ለበቃህ። ባርከኝ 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 ባርከኝ። ይበቃኝ ነበረ እስካሁን የባረከኝ አንተ ለበቃህ። ባርከኝ ባርከኝ ባርከኝ። እንደገና አመልክሃለሁ።
ኢየሱስ ላለን ኢየሱስ ወሃ ሸመቀቀ አሁን ተነስ አይዞን መራመድ አቃተው ይሄ እግዚአብሔር ኃይል ነው አሜን ሰላም ነው ጠፋ ምን እንበለው የግር ቀባት አንድ ቀባት አለ ከክርስቶስ የሚመነጭ ተነስ ብራዘር ለዚህ ነው እግዚአብሔር ኃይል ምን እንደሚነካ ያቃል ያልኳችሁ እኔ መርጬ እሱ መርጦ ሳይሆን ጌታ በብዙ ክብሩ ከኛ ጋር ነው ያለው አንተን ጠርቶ ማናፈረ ተማመኖ በማንከስ አንተን ብሎ ማናፈረ ተማመኖ በማንከስ ኢየሱስ ብሎ ማናፈረ ተማመኖ በማንከስ አራንተን ብሎ ማናፈረ ተማመኖ በማንከስ የተዘጋውን ትከፍታለ የታሰረውን ትፈታለ የታመመውን ታድናለ ቢሞትም እንኳን ታስነሳል ስልጣኔ አንተ ስልጣኔ አንተ ስልጣኔ አንተ ስልጣኔ አንተ ስልጣኔ አንተ የጌታ ስልጣኔ አንተ ስልጣኔ አንተ ኢየሱስ ስልጣኔ አንተ አንተን ጠርቶ ተማምኖ
Jesus belo andafere tamamelo be andese yetazega tiketwale yetasere tvetale yetamame utadenale bibotu menkwa yautadenale sultani ante yigita sultani ante sultani ante Jesus sultani ante sultani ante yigita ምን ተሰማሽ? ጌታ ከም በኢየሱስ በኢየሱስ ስም ስከሰኝ በኢየሱስ ስም ስከትሉ ድረስ ያገኛችሁ አሜን። እስኪ ወደዚህ ይሄ ክብር ያገኛችሁ ለኢየሱስ አረኔ ምን አታገለኝ ሱራቱ አንጣልኝ ከለኝ አረኔ ምን አታገለኝ በግሮቹ ስር በርከከላለሁ ሁሉለሱ ሁሉለሱ ተቸነሳለሁ አረኔ ምን አታገለኝ እሱ ራሱ አምጣልኝ ካለኝ አረኔ ምን አታገለኝ በግሮቹ ስር በርከከላለሁ ይሄዳል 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 አሁን ይሄዳል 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 አው ይጀት ቀጥል ጎ ጂሰስ ክብር ይሁን ክብር ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር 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 በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር ክብር ይሁን
ክብር ክብር ይሁን ለኢየሱስ ክብር ይሁን ክብር ላመልክ እወዳለሁ ላመልክ እወዳለሁ ላመልክ አንተ ፈዋሽ ነህ አንተ አዳኝ ልሾም ልሾም እወዳለሁ ልሾም እወዳለሁ ልሾም እወዳለሁ ልሾም ላመልክ ላመልክ እወዳለሁ ላመልክ እወዳለሁ ላመልክ በኢየሱስም ለቀናይድ ውጣ አ ጌታ በኢየሱስ ስም ጤንነቷን መልሰ ለቀቴ ይዳለ በኢየሱስ ስም በጌታ በኢየሱስ ስም ጊዜ አብቅቷል። ወያው ህይወቷን ለማበላሸት ይገባ አ ምን ይያልከ ነው አ ምን ይያልከ ነው በጌታ በኢየሱስ ስም መልእክቴን ሁሉ አፍርሻለሁ ድግምት ውጣ በኢየሱስ ስም ውጣ ድግምት አ ለጋጋትችን እህት በጌታ በኢየሱስ ስም አዝሻለሁ ውጣ ሁን በኢየሱስ ስም አ አፋን ክፈትና ተናገር ምን ትሰራለ? በጌታ በኢየሱስ ነርቭ ለቀይድ
ድግምት በኢየሱስ ስም ስራ ፈርሷል። በጌታ በኢየሱስ ስም ራስን ገልጠህ ሂድ። ራስን ገልጠህ ሂድ። ስፍራ አይደለም። ቀጥል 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 ቀጥል። ውጣ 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 በኢየሱስ ስም። ለቀቃት ናይዳውን ድግምት ቀጥል ቀጥል። በጌታ በኢየሱስ ስም ለቀሂድ።
እያረክ እንደሆነ እ በጌታ በኢየሱስ ስም ከሰውነቱና ከህይወቱ ተጠራርጋችሁ ሂዱ። አሁን Is it under?